ቀጣና ስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ቅዳሜ መስከረም 7 2015 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ የዲጂታል አገልግሎት አሰጣጥ ስርዓቱን በአዲስ ለመተካት መወሰኑን አስታውቋል ከ2011 ዓ ም ጀምሮ የዲጂታል የነዋሪነት መተዋቂያ ጭምር ሲሰራበት የቆየው ነባሩ የዲጂታል ስርዓት በአዲስ ስርዓት እንዲተካ የተወሰነው ዘመኑ የደረስበትን ቴክኖሎጂ ባለማካተቱና በመዝገባ ጫና ተገቢውን አገልግሎት መስጠት ባለመቻሉ እንደሆነ ኤጀንሲው ገልጧል አዲሱ የዲጂታል ስርዓት ነዋሪዎች በበይነ መረብ የአገልግሎት ማመልከቻ የሚያስገቡበትና የሞባይል መተዋቂያ ስርዓትን ያካተተ ነው የተቋሙ የመረጃ ማዕከልም ከወረዳ ኔት ተላቆም በቀጥታ ከጽፈት ቤቶቹ ጋር መገናኘት የሚያስችለው የራሱ ኢንተርኔት መስመር እየተዘረጋለት እንደሆነ ተገልጧል ራዳዋ ሞተርስ የተባለ የግል ኩባንያ በድሬዳዋ ከተማ በ55 ቢሊዮን ብሮጭ አዲስ ጋርመንት ማምረቻ ፋብሪካ ሊገነባ መሆኑን ኢትዮጵያ ኢንሳይደር ዘግቧል የፋብሪካው ግንባታ በሁለት ዓመት ውስጥ ሲጠናቀቅ ጂንስ ሱሪዎች፣ ሸሚዝ ቲሸርት ካልሲም የውስጥ ሱሪና የመከላከያ ሰራዊት የደንብ ልብሶችን ያመርታል ተብሏል ኩባንያው የድሬዳ ጨርቃ ጨርቅ ፋብሪካን ቀደም ሲል ከመንግሥት የገዛ ሲሆን በ650 ሚሊዮን ብር ዘመናዊ ማሽኖችን ገዝቶም በመትከል ፋብሪካውን ዛሬ ስራ አስጀምሯል የዓለም ምግብ ፕሮግራም ለኢትዮጵያ የገዛውን 30,00 ቶን የእርዳታ ስንዴ የጫነች መርከብ ዛሬ ከዩክሬን ወደቦች መነሳቷን አሶሽትድ ፕረስ ዘግቧል ሌላ 60 ሽቶን ስንዴ የጫነች መርከብ ደግሞ ወደ የመን መንቀሳቀሷን ዘገባው ገልጧል ሩሲያና ዩክሬን በቱርክና ተመድ አደራዳሪነት የዩክሬን የህል ምርት ከወደቦች ለዓለም አቀፍ ገቢያ እንዲቀርብ በደረሱት ስምምነት መሠረት የዓለም ምግብ ፕሮግራም የእርዳታ ስንዴ ሲያጓጉዝ ያሁኑ ለሦስተኛ ጊዜ ነው ግብጽ በቀጣዩ የአውሮፓውያን አመት በስዊዝ ካናል በሚያልፉ ነዳጫኝ መርከቦች ላይ የ15 በመቶ የክፍያ ጭማሪ ልታደርግ መሆኗን የሀገሪቱ ዜና ምንጮች ዘግበዋል በደረቅ ጭነት ማጓጓዣ መርከቦች ላይ ደግሞ የ10 በመቶ ጭማሪ እንደሚደረግ የስዊዝ ካናል አስተዳደር ባለሥልጣን መግለጡን ዘገባዎቹ ጠቅሰዋል ግብፅ የክፍያ ጭማሪ የምታደርገው ባለም አቀፍ የዋጋ ንረቱ ሳቢያ እንደሆነ ባለሥልጣኑ ገልጧል ተብሏል የዓለም 10 በመቶ የንግድ ሸቀጥና 7 በመቶ ነዳጅ ዘይት የሚተላለፈው በስዊዝ ካናል በኩል ነው የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ የአፍሪካ ሀገራት ከሩሲያ ጋር ግንኙነታቸውን በመቀጠላቸው አሜሪካ ልትቀጣቸው አይገባም በማለት ማስጠንቀቃቸውን ዓለም አቀፍ የዜና ምንጮች ዘግበዋል ራማፎሳ የአሜሪካ አካሄድ አደገኛ መሆኑን ጠቅሰው የተናገሩት በዋሽንግተን ከፕሬዝዳንት ጆ ባይደን ጋር ፊት ለፊት ተገናኝተው ባደረጉት ውይይት ነው የአሜሪካ ግፊት አፍሪካን የሚጎዳና የሚያገል ነው በማለት ከውይይቱ በኋላ ለጋዜጠኞች በሰጡት ቃል ያስጠነቀቁ ራማ ፎሳ አፍሪካ ከማን ጋር መጎዳኘት እንዳለባት ማንም ሊነግራት መብት የለውም ብለዋል በውይይቱ ደቡብ አፍሪካ በአየር ንብረት ለውጥና በጸጥታ ዙሪያ ከአሜሪካ ጋር እንደምትተባበር ራማፎሳ አረጋግጠዋል ተብሏል የሱዳን ወታደራዊ መንግስት ሲቪል የፖለቲካ ኃይሎች ሲቪል ጠቅላይ ሚኒስትርና ርዕሰ ብሔር መርጠው እንዲሾሙ መስማማቱን የሀገሪቱ ወታደራዊ ምክትል መሪ ጀነራል መሐመድ ሐምዳን ዳጋሎ ትናንት ባወጡት መግለጫ ተናግረዋል ደጋሎ ሲቪል ጠቅላይ ሚኒስትር ከተሰየመ ጦር ሰራዊቱ ከፖለቲካ ይወጣል ሲሉ በድጋሚ ቃል ገብተዋል ሬውተርስ ወታደራዊ መሪ ጀነራል ቦሃራን ሰሞኑን ከተመድ ከብሪታንያ ከኢሜሬትሶች ና ከሳውዲ አረቢያ አምባሳደሮች ጋር በሱዳን ፖለቲካዊ ቀውስ መፍትሄ ዙሪያ መምከራቸውን ሰምቻለሁ ብሏል የሱዳን ጠበቆች ማኅበር ያረቀቀው አማራጭ ህገ መንግሥት ሰሞኑን የብዙ ሲቪል የፖለቲካ ኃይሎችና የጀኔራል ዳጋሎን ድጋፍ እያገኘ እንደሆነ ተሰምቷል አድማጮች የዋዜ ማለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በፌስቡክ ገጥታችን ዋዜማ ላይ ተጠቃሚ